ካሜራ ሲገዛ ምን ያደርግልሻል በስልክሽ መስራት ነበር ምናምን ብሎ ብዙ ኮምፕሌን ያቀረበ ሰው አለ። ግን እዚህ ጋር ማንረዳው አንድ ነገር አለ። አንድ ፕሮጀክት ከመጀመራችን በፊት መቼም ቢሆን የሚያስፈልጉን ማቴሪያሎች አሉ አይደለ? እነዛን ማሟላት አለብን። ለፕሮጀክታችን የሚሆኑንን ማቴሪያሎች ማሟላት አለብን። ዩቲዩብም ደግሞ ከመጀመራችን በፊት ለዩቲዩብ የሚያስፈልጉት እቃዎችን ማዘጋጀትና ማሟላት አለብን። ለዛም ስል ነው ካሜራ የገዛሁት። ስለዚህ ካሜራ እጃችሁ ላይ ካለ ደግሞ እናንተ ለብዙ ነገር መጠቀም ትችላላችሁ። አንዳንዴ ወርዝ የሚያደርጉ እቃዎች አሉ ለእኛ ተጨማሪ ገቢ የሚያመጡልን ማለት ነው። ስለዚህ ኤክስፔንድ ለማድረግና ገንዘብ ለማውጣት አንዳንዴ መፍራት የለብንም ለሚጠቅሙ ነገሮች ማለት ነው። ይሄን ካሜራ እንግዲህ ያመጣሁት በምክንያት ነው። እንግዲህ ምን ያህል ሰው ካሜራ አለው፣ ምን ያህል ሰው እንግዲህ ካሜራውን ለገንዘብ ማግኛ ይጠቀምበታል እና ምን ያህል ሰው ደግሞ በአሁኑ ሰዓት ሳይድ ኢንካም እያለ ምን እንስራ፣ ምን ተጨማሪ ገንዘብ እናገኝ፣ ሳንለፋ ብዙ ተጨማሪ ካለን ስራ ጋር ተጨማሪ ገንዘብ እናገኝ የሚል በጣም ብዙ ሰው አለ ማለት። ዩቲዩብ ከመጣ ወዲህ እውነት ለመናገር ብዙ ሰው ማለት ይቻላል ካሜራ አለው። ሰው ካሜራችን ግን ለብዙ ነገር የምንጠቀመው ስንቶቻችን የሚለው ነው ዋናው ጥያቄ። እንግዲህ እኔም እንደናንተ በፊት ምንም ሳላቅ ካሜራን ከገዛሁበት ጊዜ ጀምሮ የገዛሁት ለዩቲዩብ ነበረ። ዩቲዩብ ቪዲዮ ብቻ ሰራበታለሁ፣ ከዛ በኋላ ቁጭ አደርገዋለሁ ማለት ነው። እንደውም ብዙ ሰው ካሜራ ሲገዛ ምን ያደርግልሻል በስልክሽ መስራት ነበረ ምናምን ብሎ ብዙ ኮምፕሌን ያቀረበ ሰው አለ። ግን እየቆየ እቃ ነው ያው የምጠቀምበታለሁ ማለት ነው። ግን አሁን የተረዳሁትና ሌላ ያገኘሁት ሳይድ ኢንካም በዚህ ካሜራ ምን መሰላችሁ? እኔ ስለጠቀመኝ እናንተም እንዲጠቅማችሁ ነው። ካሜራ ካላችሁ ማለት ነው ፎቶ በማንሳት የተለያዩ ቆንጆ ፎቶዎችን በማንሳት በልምድ የሚሆን ባለልምድ ካለልምድ ያው ልምድ የሚገኘው ሁሉ ጊዜም አንዳንድ ነገሮችን ደጋግመን ስንሰራቸው ልምድ ይገኛል ማለት ነው እና በልምድ የሚሆን ካለ ልምድ ማለት ነው ፎቶ በማንሳት የተለያዩ ፎቶዎችን በማንሳት ስቶኮች ላይ አክሲዮኖች ላይ ፎቶዎችን መሸጥ ይቻላል ማለት ነው። እነዚህ ኤጀንሲዎች ናቸው እንግዲህ ያው እነሱም ኮሚሽን ይወስዳሉ፣ የኛን ደግሞ ይሰጡናል ማለት ነው። ቆንጆ ፎቶዎች ግን ኳሊፋይድ የሚያደርጉ ፎቶዎችን እዛ ላይ ፖስት ማድረግ አለብን ማለት ነው። እነዚህም ደግሞ ስቶኮች ሻተር ስቶክ፣ አይ ስቶክ እና አዶቢ ስቶክ አሉ። ሌላም ደግሞ ብዙ የተለያዩ ስቶኮች አሉ። ለጊዜው ግን እነዚህ በጣም ቤስት ናቸው። እነዚህ ላይ እንግዲህ ፎቶዎቹን እያነሳችሁ በመሸጥና ሳይድ ኢንካም ማግኘት ትችላላችሁ ማለት ነው። እንግዲህ አንድ ጊዜ ፎቶዎቹ ከተወደደና በጣም ቆንጆ የምታነሱ ከሆነ የማያቋርጥ በጣም ብዙ ገቢ ታገኛላችሁ ማለት ነው። ይሄ እንዴት ነው ሳይን የምናደርገው? እንዴት ነው መጠቀም የምንችለው? እንዴት ነው ሳይን አፕ አድርገን እዚህ ላይ የሚለውና ሌሎችም ጥያቄዎች ካሏችሁ እንግዲህ ዩቲዩብ ቪዲዮ ላይ ገብታችሁ ሙሉ ቪዲዮ ማየት ትችላላችሁ። ሊንኩን ባዮ ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ ሙሉ መረጃና የተለያዩ ነገሮችን ማግኘት ትችላላችሁ። አብራችሁ ስለነበራችሁ አመሰግናለሁ። ፎሎ ማድረጋችሁ እንዳትረሱ። ሌላ ሰው ይጠቅማል ብላችሁ ካሰባችሁ ደግሞ ሼር ማድረጋችሁ እንዳትረሱ። ባይ ባይ። መልካም ጊዜ ይሁንላችሁ።